ያለ ዜማ መልእክት ያለው ልብ ጭጫለ ጣሙ ምርት ያለየው ላራከቡት የሚነድ ለለኮሱት ያጋየ ድክል ድብልቅ ፍቅር ለምን እንደሚኖር ያለየ ልክም አይጠይቅ እውነትን አርቆ የጣለ ከተከተተበት የማይዘል ግርዶሽ አድማሱ የሆነ መንጋው ሁሉ ተለያይቶ ወደ ገደል ሲጠብቅ ተራ ሃይማኖ ካራጨፍጦ እግዜር የኔ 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 ይባላል። እግዚአብሔር አባል አይደለም፣ እግዚአብሔር ድርጅት የለም፣ የኔ ነው ባለመቾነ መጽሐፉ ይህን አላስተማረ መዳን ያዳኝ ስጦታ ነው ቃል የገባው ለሁሉ ነው በልጁ በኩል አገኘው አዳኝ አምላክ አባት ሊሆነ ስራ ምክንያት እንግድነት የተሻረልን መጻተኝነታችን ቀርቶ ባላገሮች ሆነን ርቀን የነበርን ከቅርቦቹ ተዋህደን አንድ ሆነን ከተፈጠርን ለስልጣን ጠምብሎ ህዝብን ከህዝብ መለያየት ትምህርት ተለዩ እያሉ ራስን አግንኖ ማየት ለሰነፍ ጧሪ ክምችት ቤተሰቡ ቢጓተት ቢጣላ የሚከፍል ይጠየቃል ኋላ የጸጋነ የከፈለብን ሁሉም ባንድ ነው ያገኘው እኛ እንደምናያይ እግዚአብሔር አባል አይደል ልጁ ነው የከፈለልን ሁሉም ባንድ ነው ያገኘው እኛ እንደምናያይ እግዚአብሔር አባል አይደል እግዚአብሔር አባል አይደል እግዚአብሔር ድርጅት የለም የኔ ነው ባለመች ሆነ መጽሐፉ ይህንን አላስተማረ መዳን ያዳኝ ስጦታ ነው ቃል የገባው ለሁሉ ነው በልጁ በኩል አገኘው አዳኝ አምላክ አባት ሊሆነው እግዚአብሔር አባል አይደለም እግዚአብሔር ድርጅት የለውም የኔ ነው ባለመች ሆነ መጽሐፉ ይህንን አላስተማረ መዳን ያዳኝ ስጦታ ነው ቃል የገባው ለሁሉ ነው በልጁ በኩል ላገኘው አዳኝ አምላክ አባት ሊሆነው ልደግመው ነው ዝም ያለ ዜማ መልእክት የሌለው ልብ ጭጭ ያለ ጣሞ ምርት ያላየው ላራከቡት የሚነድ ለለኮሱት የጋየ ድክል ድብልቅ ፍቅር ለምን እንደሚኖር ያለየ ልክም አይጠይቅ እውነትን አርቆ የጣለ ከተከተተበት የማይዘል ግርዶሽ አድማስ የሆነ መንጋ ሁሉ ተለያይቶ ወደ ገደል ሲጠብቅ ተራ ሃይማኖ ካራጨፍጦ እግዜር የኔ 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 ይባላል። እግዚአብሔር አባል አይደለም፣ እግዚአብሔር ድርጅት የለውም፣ መጽሐፉ ይህን አላስተማረ መዳን ያዳኝ ስጦታ ነው ቃል የገባው ለሁሉ ነው በልጁ በኩል ላገኘው አዳኝ አምላክ አባት ሊሆነው
ስራ ምክንያት እንግድነት ተሻረልን መጻተኝነታችን ቀርቶ ባላገሮች ይሆንን ርቀን የነበርን ከቅርቦቹ ተወደን አንድ ሆነን ከተፈጠርን ለስልጣን ጥምብሎ ህዝብን ከስመለየት ትምህርተ ልዩ እያሉ ራስን አግንኖ ማየት ለሰነፍ ታሪክ ምችት ቤተሰቡ ቢጓተት ቢጣላ የሚከፍል ይጠየቃል ኋላ የጥንቱ ነኝ አንባቢ ነኝ ዓለም አቀፍ ነኝ አይሰራ የጸጋ ነኝ የእምነት ነኝ የትጋት ነኝ አይሰራ ልጁ ነው የከፈለብን ሁሉም ባንድ ነው ያገኘው እኛ እንደምናያያይ እግዚአብሔር አባል አይደል ልጁ ነው የከፈለብን ሁሉም ባንድ ነው ያገኘው እኛ እንደምናያያይ እግዚአብሔር አባል አይደል እግዚአብሔር አባል አይደል